ሳሽን ተጀምሯል በእያላችሁበት እንደምን ሰንብታችኋል እንላለን ፍቅር ይብዛልን አቦ አሜን አሜን ፍቅር ይብዛልን ምን ይምል የባል መዳረሻ ነው አንገትሽ ላይ አንድ ነገር አገኘው አይ እንዴት ነበር ሳምንትሽ አረከኝ አው ግን አንገትሽ ላይ አንድ ነገር አየው ዮናስ ቁልፍ ተናድጃለሁ አይ ፕሊስ እባክሽ እንዴ አልታስቀኝ አልስቅም እውነት አልስቅም በጣም ተናድጄ ባለው አገኘ ባለው ምን አጠፋው ደሞ መቼም እኔ ጋር ጥፋት አይጠፋም አይ ምን አጠፋው ሳይሆን አንዳንድ ጊዜ ተደጋጋሚ ሲሆን ጥፋት በጣም ያናደዳልና አሁን ካቅሜ በላይ ሆነብኝና ሳምንቴ በጣም ጥሩ ሆኖ መጥቶ ሳጠይቀኝ ማውራው ራሱ ስለተናደድኩኝ ነው ያስታውቅብኝም አዎ ከምሬ ነው እየቀለልኩኝ አይደለም እኔ ቲቪ ላይ እንደዛ ነገር ማውራት አልፈልግም ነበር ግን ለመጀመሪያ ጊዜ መናገር ስላለብኝ ነው አንተም ትምህርት እንዲሆነ ስለምፈልግ ይሄ አረጋግዩልና አይ አረጋግዩ ሳይሆን አንድ ነገሮች ልክ አይደሉም በቃ ልክ ሳይሆኑ ሲቀሩ በቃ ልክ አይደሉም ተብሎ መናገር አለባቸውና ዝም ብዬ እስካሁን እየሳኩም የመጣው ችግር የለም ያልፋል ብዬ ነውና በጣም ተናድጄ ባለው ታዲያ ወደ ስክሪን ካምና መጣው ለብቻ ልትነግኛችሁም ነበር እሱ ነው ለብቻ ልትነግሪኝ ዛሬ ወደ ስክሪን ያመጣው ካለበት አይደለም አዎ ይሄን ያህል አዎ በጣም አከብራለሁ በጣም ጥሩ ነገር አለኝ ላንተ ግን አንዳንድ ጊዜ ግን በቃ ስልክ አታነሳ ሰው ለብዙ ነገር ሊፈልግ ይችላል ስለዚህ ቢያንስ አንሰተ እንደዚህ ስለሆነ ነው ለብታስደኝ ደስ ይለኛል ግን አሁን በጣም ተናደጃለሁና ማለት አልፈልግም ነበር ይሄን ዲቪ ላይ ግን ስለበዛብኝ ነው ዛሬ አነሳሁት ከሉላ ዛሬ ፈገግታ ነበር የምጠብቁት እንግዲህ ሳላውቅ ለካስቀይም ያታለው ስለዚህ በጣም ይቅርታሽን ጠይቀሻለሁ ይቅርታን ተቀበለሻል አይደለ አመሰግናለሁ በጣም አዎ ስለዚህ ለሁዶች ለተመልካቾቻችን ፈገግታሽን የናፈቃችሁን ፈገግታ ለግሻቸው እስቲ ያቺ ሳቅሻለች ይሞክራሉ ግን እናንተም ለተቀየሙኛው ትረዱኛላችሁ በያስባሉ በተደጋጋሚ አንዳንድ ጊዜ ሰዎች ካቅማችን በላይ ሆነን እንድንናደድ ያረጉን ይችላሉ ግን ደሞ ያው እቺ ፈገግታ ደሞ አለሽ ምሽውደኝ ዲሳው እንዴት አንስተው አትሊስት እንደዚህ ነው አይልም ሚለውን ነገር ስላሰብኩ ነው ግን አንተም ደሞ የራስህ ምክንያት እኮ ይኖርሃል እሺ ምን ነበር ምክንያትህ ግን ያረፈድክበት ሌላ ስራ ነበርኛ ቀጣሚ ትንሽ ዘግይቼ ነው ይቅርታ አድርግልኝ አንዳንድ ጊዜ በሰዎች መካከል እርስ በርስ እንኳን በሰዎች መካከል አይደለም በከራሳችንም ጋር አንዳንድ ጊዜ ከህሊናችንም ጋር የምንጋጭበት ነገር ይኖርናል ደሞ ከሌሎች ሰዎች ዘንድ ሌሎች ሰዎች በተለያየ ምክንያት ሲበሳጩ ሲናደዱ ከቀላል እስከ ከባድ ድረስ ብዙ ነገር ሊገጥም ይችላልና ሰዎች በነዴት ሰዓት አንዱ ሲናደድ አንዱ በረድ ማለት እንዳለበት ለመጠቆም ያህል ነው ያው እንደዚህ አይነት አጋጣሚዎች እኮ ካንተ ጋር በሰራ ምናም ብቻ ሳይሆን በተለያየ ነገሮች ሊያጋጥመን ይችላል ግን ምን አምናለሁ ሁሉ ጊዜ ለሰላም ምን ሄደው ጸብ ሆነ በኋላ አዎ ወይ ደግሞ እርቅ የሚሆነው ከድብድብ በኋላ ነው ብዙ ጊዜ ሰዎች በግልም ሲጣሉ ሊሆን ይችላል ቤት ውስጥም እናትና ልጅ ባልና ሚስት ሁላችንም በየለት ተለት መስተጋብራችን ብዙ ነገሮች ሊያጋጥሙን ይችላሉ ግን ብዙ ወደ መፍትሄ የምንመለሰው ወደ ሰላም የምንመለሰው ከጸቡ በኋላ ነውና አንዳንድ ጊዜ አሁን እኔ ቢሆን አስተናድጄ ነበር አይደለ እሱም በኔ ልክ ደግሞ ምክንያት አለው ምክንያት አሳማኝ ምክንያት ነው በስራ ምክንያት ነው እንዳልከው ብለህ ደግሞ አንተ ራስህ ምክንያት ይዘህ ስለመጣክ ተናዳህ አንተ ብትመልስልኝ ነገሩ ይከራል ከዛ ግን መጨረሻ ላይ ሁለታችንንም ብዙ ነገር ካጠፋን በኋላ ተቀምጠን ግን ብንነጋገርበት ሁለታችንንም ያስቆጨናል አይደል ምንድነው ይሄ በልጅነት አለ ይዋጣልን ምን ነው ለወደ ቤት እንላለን ስፖርት ቤት ሆነን ይሄ ይዋጣላቸው ነገር አንዳንድ ጊዜ ከተላላጥም በኋላ ይሆናል ወደ ሰላም እንመጣው ግን ያ ነገር ሳይመጣ በሰላሙ አይደለ ወይም ደግሞ የከፋ ነገር ሳይገጥም ነገሮችን በማብረድ መፍትሄ ሊሰጠው ይችላል ማለት ነው ለአንድ ነገር ይሄን እንግዲህ በተለያየ ምሳሌ እናነሳው እንችላለን ሰው አንደኛው ከህሊናው ጋር የሚጋጭበት አለ ሰው ከሰው ጋር እንዳልሹ ከቤተሰብ ጋር ወይም ደግሞ ከተዳራቸው ጋር ብሎ ደግሞ አንዳንዴ ከአምላክም ጋር እንኳን እንጋጫለን አይደል እንዴ እንዲሆኝን እንዲ አይነት ሰው ሆነን እንኳን አይደለም ከዓለማዊ ወይም ደግሞ እዚህ ከምንቀሳቀሰው ሰዎች በስተት ከተሞላን ሰዎች ይቅርና ሰው ከአምላኩ ጋር የሚጋጫለን አንዳንድ ጊዜና ይሄ እንግዲህ በሀገር ምሳሌ ሊሆን ይችላል በተለያየ መልኩ አንድ ነገር ሲነሳ አንዱ የማያበርደው ከሆነ የሁሉ ጊዜም የሚዋጣል ነገር ከሆነ በጣም አስቸጋሪ ነው የሚሆነው መጨረሻውም አያምርም አንዳንድ ጊዜ እንደው ምን ይባላል እኔና አንቺ አሁን በጣም ከተጣላን በኋላ አይ መልሰው እኮ ይታረቃሉ የሚለን ሰው ይኖራል እኔና አንቺን ባህሪ የሚያክሰው ግን እንደዛ ከምንባል ይልቅ መጀመሪያው ነው ስሙም ሆነን አንቺ የምትይኝን እኔ ሰምቼ እኔ የምልሽን አንቺ ሰምተሽ ወይም ደግሞ አንዳችን በጣም سنቆጣ አንዳችን በረድስ እንልክ እንደሆነ ማለት ነው የዛን ጊዜ ሶስተኛም ሰው አይገባብንም እንደማ አንዳንድ ጊዜ ጻፍ ሲብስ ምን ይባላል
እንደርበት ይባላል ልክ ስታድርበት ዛሬ እዚች ላይ ያነደደኝ ነገር ነገ ላይ ሳስቦ የሚያስቀይ ነገር ሆኖ ልታገኘው ትችላለህ ያቺን ደቂቃ ግን ማለፍ ከቻለን ብዙ ነገር ልናደን እንችላለን እኔ በይዋጣለን እኮ ስንት ሰው ጥርሱን አጥቷል ይሄን እንግዲህ ቤት ይፍጨው ብዙዎች አጥታውታላችሁ በያስባለሁ ስንት ሰው ጥርሱን አጥቷል ስንት ሰው አይኑን አጥቷል ብዙ ነገሮች ተበላሽቷልና ከዛ በኋላ ሁሉ ግዜ ከይዋጣለን በኋላ ያለው ነገር ምንድነው ቁጭት ነው ከምን ቁጭ ግን ያቺን ሰከንድ ምንም አንዳንድ ጊዜ እኔ ምን ላለ መሰለኝ ሳት ላይ ሲብስብኝ ብዬ ሰነፍስ የሆነ ነገር ይቀልልኝ ይመስለኛል እና ያቺን ደቂቃ ስናልፍ ጥሩ ነው ምን ትዛለኝ አሁን አንድ ጊዜ ከቤቴ በጣም ስልክ ይደወልልኝና ቤት ውስጥም ሰው የሚያገዘኝ ሰው አልነበረም ከመጀመሪያ ልጄ ጋር ነበርኩኝ ከዛ ዝም ብዬ መኪናዬን አስነስቼ ቦርሳዬን ሳልይዝ ወጣለሁ መንጃ ፈቃድ አልያዝኩ እኔ ወደ ጉዳዩ ጋር መድረሴንና መቸኮሌን ነው እንጂ አየሁት እንደዚህ ቢሆንስ ብዬ ማስብበት ነገር አልነበረኝም ከዛ ትራፊክ አስቆመና ሲያስቆመን ተናደርኩኝ ለምን ቸኩያለሁ ቡርሳይን እንኳን በማሊዝበት ሁኔታ ስለወጣሁኝ ተናደርኩኝ እና ሲመጣ በጣም ቁጦ ሆኜ የጠበቅኩት እኔ ነኝ መንጃ ፈቃድ አለኝ በትክክል ነበር እሱ ስራውን እየሰራኝ ነበረው አጣሁት መንጃ ፈቃድ ሲገባኝ ችግሬ እንዴት አልተረዳኝም ብዬ አሁንም እኔ ነኝ የምቆጣው እኔ ነኝ የምጮኸው በቃ ትታሰራላችሁ ከእነ ልጄ ፖሊስ ጣቢያ ገባን እኔና ልጄ ታሰርን ከዛ ሰው መጥቶ ያው መኪናው ይታሰራል አንቺ መንጃ ፈቃድሽን ስታመጭ ነው ተብዬ ሰው መጥቶ አወጣን ቤተሰብ ልጄ ለረጅም አመታት ትራፊክ ስታይ በጣም ተደነግጥ ነበርና ያቺን ሰከንድ ታግሼ ችግሬን አለማስረዳቴ ግን እኔም ብቻ ሳይሆን ልጄንም ዋጋ እንዲያስከፍላት አድርጎ ነበር አንዳንድ ጊዜ አንዳንድ አጋጣሚዎች ናቸው የሚያስተምሩን ከዛን ጊዜ በኋላ ግን ጠንቃቃ ሆንኩኝ አዎ አለመታገስ በርግጥ ያው አንደኛ የጉዳይ ሁኔታ ይወስነዋል መታገስ የሚለውን ነገር ሁለት ቦታው ሁኔታው ሰውዩ ያለበት ነገር ከኋላ ያለው ነገር እንዳልሽ አሁን አንቺ ከቤት ስትወጪ ጉዳይ ራስሽን የሚያስጨንቅ ጉዳይ ይዘሽ ነው የወጣሽው እንጂ መንጃ ፈቃዱ በዛ ሰዓት ላንቺ ቀላል ነገር ነበር ወይም በማስረዳት ቶሎ ይፈታል ብለሽ ነበር ስለዚህ ያን ነገር ስለማለ ሰውስ ምን እንዳለ ስለማናቅ በተቻለ መጠን ይሄ ነገር ከባድ መዘዝ ይዞ ከመምጣቱ በፊት ባረጋጋው ይሻላል አንዳንድ ጊዜ ዋጋም ልትከፍይ ያለሽ ስለዚህ ይቅርታን ማስቀደም ቀለል ነገሮችን ቀለል ማድረግ አንዳንድ ተጎርቶም ቢሆን ያንን የእሳቱን ሰዓት ምናልባት አንድ ደቂቃ ሊሆን ይችላል ወይ ሞመንት ብቻ ሊሆን ይችላል ያቺን ነገር ተከታገሰን የተሻለ ነገር እናገኛለን ወደ ቤት ደግሞ ሲጎራ ልበልልሽና በቅርቡ ምን ገጠመኝ ልጆቼ ሳሉን ሆነን ያጠፋሉ እና ሲያጠፉ ተውያልናቸው ነው እኔም ኪኪም ተውያልናቸው ነው ያጠፉት ሶ ይጃቸው ሁለቱንም ግራና ቀኝ ይዤ ወደ መኝታ ቤት ገባው ነው መኝታ ቤት በር ዘጋው ልክ በሩን ስዘጋ ሁለቱም አልቀስ ጀመሩ ከዛ ባልጠበቁት ሁኔታ አልጋ ላይ ቅፍ አድርጋቸው ተኛው እሺ አሰብኩ በቃ እንዴት እንደሚሰማቸው አንዳንድ ጊዜ ለነሱም ትምህርት ነው ሁለት እኔም ራሴ የተማርኩበት ነገር ነው ቀላል ነገር ሊመስል ይችላል ግን አንዳንዴ ጥፋትን በፍቅር መመለስ እንደሚቻል በዛ ሞመንት አይቻለውና የጥፋት ትንሽ የለውም ትልቅ የለውም የሚያመጣው ነገር እስከ ህይወት መስዋዕትነት ሁሉ ሊያስከፍል ይችላል ይሄ በተደጋጋሚ እየሰማን ያለነው ነገር ነው በትንሽ ነገር በትንሽ ግጭት ህይወት እየጠፋ ያለበት ነገርን በተደጋጋሚ ስለምንሰማና በተቻለ መጠን እንረጋጋ ነው ዋናው ነገር አንዳንድ ጊዜ ሰዎች ቆይ አንዴ ጥሩ ላይ አይደለሁም ያለሁት አሁን ማውራት አልፈልግም አሁን ስለዚህ ጉዳይ መነጋገር አልፈልግም ጊዜ ስጡን ሲሏችሁ እኛንም ጨምሮ መስጠት አለብን የኛን ብቻ አይደለም ማየት ያለብን የነዛን ሰዎች ነገርም ተረድተን ትንሽ ዞር ብንልላቸው አስበውበት የተሻለ መልስ ሊሰጡን ይችላሉና ሰው ልረጋጋ ሲለን እሺ ብሎ መስማቱ ለኛው ነው የሚበጀን መልሱ እንግዲህ ይሄንን ያነሳ ነው ያው በተለያየ ህይወት አጋጣሚ ድንገት ግንፍል ምንልበት ድንገት ምንቆጣበት ቅጽበታዊ እርምጃዎች ምንወስድበት ነገሮች ይገጥሙና እነዛ ነገሮች ደግሞ የረጅም ጊዜ ጸጸትን በራሳችን ላይ የሚያስከትሉ በቤተሰቦቻችን ላይ የሚያመጡ እንደ ሀገርም ሀገር ላይ የሚያስከትሉ ነገሮች ይኖራሉና ልንረጋጋ ያስፈልጋል ቅጽበቶችን በተቻለ መጠን በረድ ብለን የተሸናፊነት ስሜት ኖሮን በረድ ብለን ያንን የመጣውን ነገር ልንቋቋም ያስፈልጋል የሚል ነው ሁሉ ጊዜ ከጦርነት ወይም ከጸብ በኋላ አይደለም ሰላም መምጣት ያለበት ሰላምን አስቀድመን የመጀመሪያ ነገራችን ብናረጋው ከብዙ ነገሮች ልንድን እንችላለን እኛም ደሞ እንደ ጣቢያ ደሞ የተለመዱ በጣም የሚጠበቁ ፕሮግራሞች አሉና ጥሚቀጥለው ሳምንት እኔ ራሴ ሳምንቱ ደርሶ ነው ምለውኩ አንቺ መጀመረሻው አልኩ ካለባበስ ጀመረሽ በጣም ወድጃለሁ ክርስማስ መስያለሁ በጣም ጀመረሽ ስለዚህ እንግዲህ ገና በዓልን በጉጉት እንጠብቃለን እኛም ብዙ ፕሮግራሞችን ይዘን ተሰናድተን ነው ምንጠብቃችሁ ያው የበዓል መዳረሻችንም እንዳለ ሆኖ ስለዚህ በትግስት ሁሉ ነገር እናሳልፍ በዓሉን በደስታ ሁላችንም አብረን እናሳልፍ ሀገራችን ሰላም ያርክ እኛ እንደናንሆን ዋናው ደህንነት ነው ይባላል አይደል ዋናው ደህንነት ነው ዛሬ ደግሞ በውድን በኢቢኤስ ከዚህ ከስቱዲዮአችን ሳንወጣ በፊት ከቻለ አስፈዬ ካልቻለ አበበና የአስፋው ልጅ
ጃፒ ከኛ ጋር ቆይታ ያደርጋሉ ምን ላይ እንዳሉ ሚሉን ነገር አለ ተብሏል እውነት ነው ስለዚህ በቀጥታ ወደ እነሱ እንለፍ ወደ እነሱ እንለፍ አልካ Ever dreamed of owning your own cafe? Well, you're in luck. Crepe Heaven Cafe is for sale. Located in the heart of Lawndale, California, just a couple of minutes from Manhattan Beach. It is located in a plaza with abundant parking, 1,600 square feet of indoor and outdoor seating, fully equipped kitchen, and all the appliances needed to run a successful business. The cafe also has space for a market on the side, an opportunity to grow even larger. Contact us today and turn your dream into a successful venture at Crepe Heaven Cafe. ያው ከመሸለማችን በፊት እንግዲህ ምን እናረጋለን? የምስራች መንገሪያችን ቀጥል መልካም ድል ብለናል 1 2 3 ያሰላም ቀድመህ ተኩሰሪን አስተደረከ ሁዱድ ላይ ጀግንነት ከድምጽ ጀምራል እኮ ጀግንነት አረ አዎ በድምጽ ካልደነገጠ ጥሩ ነው ማለት ነው በዚህ ከተቆጠረ ግን ከባድ ነው አውነት ነው በዚህ ከተቆጠረ ከባድ ነው ከባድ ነው እሺ ማን ይመስላል እኔ እንግዲህ እማወራ በአል አዎ ለማወራ ለባወራ እሺ ያ አንድ ቤት ነው አይ በግ ነገር እንዲደርሳችሁ ጎሽ ሄሎ ጤና ይስጥልን እንደምን ነሽ አለ ዮናስ እና አሉላንን ከሁድን በይቤስ ነው እንደውለልሽ አዎ ባታቂው ነበር የሚገርመኝ እንዴት ነሽ ማን እንበል ኬት ነው እኔ ከመቱ ነው ከመቱ ኦ ኢሊባቦር መቱ የደንሹ በቱ ሚስንካ ዋ ከኢሊባቦር መቱ እንዴት ናችሁ አለን ሰላም ናችሁ አለን የባለፈው ሳምንት ጥያቄያችን መላሽ ሆነሽ ነው ደወልንልሽ ምን ነበር መልሱ መልሱ ሰላም ገሰሰ ሙዚቃውስ Bravo. ኢሊ ባቡር መቱ ሊገባ ነው በቃ ሽልማቱ ሽልማቱ አዎ እየመጣ ነው መልካም እድል ሽልማቱ እናወጣልሻለን መልካም እድል 1 2 3 ኦፕ ተመለሰ ኦ ኢሊ ባቡር መቱ ኢሊ ባቡር መቱ ስለዚህ ለባል እንኳን አደረሳችሁ ለማለት እንግዲህ ሐሳብ እንዳይገባሽ ማንንም ሳይደውልልሽ አንቺ ነሽ የምትደውይላቸው አዎ እንኳን አደረሳችሁ ያልሽ በጠዋት እንድትደውይ የሞባይል ካርድ ነው ያጣልሽ አዎ እንኳን ደሳለሽ ደሳለሽ እኛም በጣም እናመሰግናለን መጥቶች እናመሰግናለን መልካም ቀን እሺ ኢሊ ባቡር መጥቶ ገብቷል እንግዲህ ሽልማቱ የባል መዳረሻ ነው መዳረሻ ነው ስለዚህ አሁን ለቀጣይ ሳምንት ደግሞ ያው ጥያቄ መጠየቃልብናል አዎ ባለፈው ሳምንት በተደረገው የቃጠሎ ፊልም ያበተሰኘው ፕሮግራማችን ላይ የተወዳደሩት ሁለት አርቲስቶች ማናማ ይባላሉ 7696 ኢ ላይ መላሹን አሳውቁን መልካም እድል እንመኛለን የሚቀጥለው ሳምንት መላሾቻችን ደግሞ የባል ልዩ የባል ፕሮግራማችን ተሸላሚዎች ስለምትሆኑ ኮዲሁ እንግዲህ መልካም እድል መልካም እንግዲህ ፕሮግራማችንን በዚህ መልክ ጀምረናል ላ ያው ካናለባበስሽ የባል መዳረሻ መሆኑን አስመስክረሻል ታንክ ዩ እናመሰግናለን እሁድን በቤት ተጀምሯል እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ